ሰላም ጠና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በእያላችሁበት ሰላም ፍቅር ጤና ተሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዛሬው ዝግጅታችን በአክሱም ከተማ የተከሰተው ሰባዊነት ላይ የተፈጸሙ ወንጀሎች ወይንም ደግሞ የጦር ወንጀሎች ሊሆኑ ይችላሉ ሲል ኢሰመኮ ያወጣውን ሪፖርት በተመለከተ ዘርዘር ያለ ሐሳብ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉን። ጨርሻም የደውል ምልክቱን መጫኑን አይርሱ። በአክሱም ከተማ በኤርትራ ወታደሮች የተፈጸሙ የሰብአዊ መብት ጥሰቶች በሰብአዊነት ላይ የተፈጸሙ የወንጀል ወይንም ደግሞ የጦር ወንጀል ሊሆኑ ይችላሉ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ወይንም ኢሰመኮ አስታውቋል። ኮሚሽኑ በአክሱም ከተማ ውስጥ ስለተፈጸሙ የመብት ጥሰቶች ያካሄደው መጀመሪያ ደረጃ ምርመራ ሪፖርቱ ላይ እንዳመለከተው ከሆነ የተፈጸሙት ድርጊቶች ተራ ወንጀሎች ሳይሆኑ የዓለም አቀፍ ድንጋጌዎችና መርሆችን የሚጥሱ ናቸው በማለት በአጠቃላይ በክልሉ ውስጥ የተሟላ የሰብአዊ መብቶች ሁኔታ ምርመራ ማካሄድ እንደሚያስፈልግም አሳስቧል። በዚህ መሰረት በኤርትራ ሰራዊት በአክሱም ከተማ ውስጥ የተፈጸመው የሰብአዊ መብቶች ጥሰት ምናልባትም በሰብአዊነት ላይ የተፈጸመ ወንጀል ወይም የጦር ወንጀል ሊሆን ስለሚችል ተጨማሪ ምርመራ እንደሚያስፈልግም አመልክቷል። በከተማዋ በግጭቱ ተሳታፊ ያልነበሩ ሰላማዊ ሰዎች ላይ ሆን ተብሎ ያነጣጠረ ጥቃት መፈጸሙንም አመልክቶ በወታደራዊ ኢላማነት አስፈላጊነታቸው ሊገመገሙ የማይችሉ የሰላማዊ ሰዎች ንብረቶች በሃይማኖት ተቋማትና በሆስፒታሎች ላይ ጭምር ሆን ተብሎ ዝርፊያና ጉዳት መድረሱንም ገልጿል። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በትግራይ ክልል የተከሰተውን ግጭት ተከትሎም የሰብአዊ መብት ጥሰቶች መፈጸማቸውን የሚያመላክቱ ሪፖርቶች ሲያወጡ መቆየታቸውም ይታወቃል። ይህን ተከትሎም የተለያዩ ሀገራትና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንን ጨምሮ የሰብአዊ መብት ጥሰቶች እጅጉን እንደሚያሳስባቸው በተደጋጋሚ ጊዜ ገልጸዋል። ኮሚሽኑ በምርመራው እንደደረሰበት በተለይ ደግሞ ከህዳር 19 ቀን እስከ ህዳር 21 ቀን 2013 ዓ.ም ተመረጥ በነበሩት 2 ቀናት ከፍተኛ የሰብአዊ መብቶች ጥሰት እንደተፈጸሙ ጠቅሶ ከ100 በላይ ሰላማዊ ሰዎች በወቅቱ በአክሱም ከተማ በነበሩ የኤርትራ ወታደሮች መገደላቸውንም ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው በዚህ የመጀመሪያ ደረጃ ሪፖርቱ ላይ እንዳመለከተው ከሆነም ያነጋገራቸው የአክሱም ከተማ ኗሪዎች፣ የተጎጂ ቤተሰቦችና የአይን እማኞች በርካታም ሰላማዊ ሰዎች ልጆቻቸው፣ ሚስቶቻቸውና እናቶቻቸው ፊት ጭምር በአሰቃቂ ሁኔታ እንደተገደሉም አስረድቷል ሲል ተናግሯል። በዚህ ጥቃት የተገደሉት የአክሱም ከተማና አካባቢው ኗሪዎች ብቻ ሳይሆኑም ከተለያዩ የትግራይ አካባቢዎች ጦርነት ሸሽተው በከተማዋ የተጠለሉ ተፈናቃዮች እንዲሁም ደግሞ የህዳር ጽዮን ማርያም ዓመታዊ ክብረ በዓልን ለማክበር ከተለያዩ ቦታዎች የመጡ ሰዎች ጭምር እንዳሉበት ሪፖርቱ አመላክቷል። ኮሚሽኑ ጨምሮ በዚህ የመጀመሪያ ደረጃ ሪፖርቱ ላይ የጠቀሳቸው አሃዞች በከተማው ጉዳት የደረሰባቸውን ሰዎች አጠቃላይ ቁጥር የሚያመላክት ሳይሆን በምርመራው ወቅት ለማረጋገጥ የቻለውን የሰላማዊ ሰዎች ጉዳት ብቻ የሚጠቁሙ መሆኑንም ገልጿል። ከየካቲት ወር አጋማሽ በኋላ የምርመራ ባለሙያተኞቹን ወደ አክሱም ከተማ በማሰማራት ጉዳት የደረሰባቸው ሰዎችን፣ የተጎጂ ቤተሰቦችን፣ የአይን ምስክሮችንና የሃይማኖት መሪዎችን በማነጋገር በከተማዋ ስለተፈጠረው ክስተት መረጃዎችን እንዳሰባሰበ ኢሰመኮ ገልጿል። ሪፖርቱ ጨምሮም በክልሉ የተጣለውን የሰዓት እላፊ ገደብን ለማስከበር በደህንነት አጠባበቅ ምክንያት በመንግስት ጸጥታ ኃይሎች የሚወሰደው የኃይል እርምጃ ተመጣጣኝ ባለመሆኑም በሰዎች ላይ ሞትና የአካል ጉዳትን ማስከተሉን ጠቅሶ በአስቸኳይ እንዲቆምም ጠይቋል። የኢትዮጵያ መንግስትም በበኩሉ ተከሰቱ የተባሉ የሰብአዊ መብት ጥሰቶች ዙሪያም በራሱ ምርመራ እያደረገ መሆኑን ገልጾ የአፍሪካ ህብረትን ጨምሮም ዓለም አቀፍ ተቋማት በምርመራው ውስጥ እንዲሳተፉ ጥሪ ማቅረቡም ይታወቃል። ይህንንም ተከትሎ የመንግስት ውሳኔ ትክክለኛ እርምጃ ነው ሲሉ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል። ጨምረውም አብዛኛው የአገር መከላከያ ሰራዊት አባላት በህይወት መስዋዕትነት ጭምር አገራቸውንና ህዝባቸውን የሚያገለግሉ ቢሆንም በተወሰኑ የሰራዊቱ አባላት አማካኝነት የተፈጸሙ የሰብአዊ መብት ጥሰቶች ላይ ተጠያቂነትን ለማረጋገጥ ለሚደረገው ምርመራ ተገቢውን እገዛ ማድረግ ይገባል ሲሉም ተናግረዋል። ከኢትዮጵያ የሰብአዊ መብቶች ኮሚሽን ጋር በጥምረት የተፈጸሙ የመብት ጥሰቶችን እንዲመረምር ጥሪ የቀረበለት የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በምርመራው ሂደት ለመሳተፍ ፈቃደኛ መሆኑን
መሆኑንና ለዚህም እየተዘጋጀ መሆኑን ባለፈው ሳምንት አሳውቆ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ መጋቢት 14 ቀን 2013 ዓ.ም በአገሪቱ ምክር ቤት ቀርበው እንደተናገሩት ከሆነ ግጭቱ ከተጀመረ ለመጀመሪያ ጊዜ የኤርትራ ወታደሮች በኢትዮጵያ ግዛት ውስጥ እንደሚገኙ ገልጸዋል። በዚህ ወቅትም በትግራይ ውስጥ የሰብአዊ መብት ጥሰቶች እንደተፈጸሙ ገልጸው ነገር ግን እነዚህ ድርጊቶች መንግስታቸው ችላ እንደማይላቸውና ምርመራ በማድረግ ጥፋተኛና ተጠያቂ እንደሚያደርጋቸውም ተናግረዋል። ከወራት በፊት በታሪካዊቷ የአክሱም ከተማ በኤርትራ ወታደሮች አማካኝነት በሰላማዊ ሰዎች ላይ ጭፍጨፋ መፈጸሙን የሚያመላክቱ ሪፖርቶች ከተለያዩ የሰብአዊ መብት ድርጅቶች በኩል መውጣቱ ይታወቃል ሲል ቢቢሲም ዘግቧል። የኤርትራ መንግስት ግን ወታደሮቹ ፈጽመውታል በሚል ስለቀረቡ በይፋ የሰጠው ምላሽ ባይኖርም የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል ግን በትዊተር ገጻቸው ላይ ባሰፈሯቸው መልእክቶች ክሶቹን ማጣጣላቸው ይታወቃል። ግጭቱ የተቀሰቀሰው በጥቅምት ወር መጨረሻ ላይ በትግራይ ክልል ውስጥ በሚገኙ የአገሪቱ የመከላከያ ሰራዊት ላይ የህወሓት ኃይሎች ጥቃት ከሰነዘሩ በኋላም እንደሆነ ይታወቃል። ይህንንም ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ወታደራዊ እርምጃ እንዲወሰድ አዘው የፌዴራል ሰራዊቱ ወደ ተለያዩ የትግራይ ክልል አካባቢዎች መሰማራቱም ይታወቃል። በዚህም ሰራዊቱ በሶስት ሳምንት ጊዜ ውስጥ ብቻ ዋና ዋና የትግራይ ከተሞችን በመቆጣጠር የክልሉን ዋና ከተማ መቀለን ሲቆጣጠር ለ30 ዓመታት ያህል ትግራይን ሲያስተዳድር የቆየው ህወሓት ከስልጣኑ ተወግዶ ከአመራሮቹ መካከል የተወሰኑቱ ሲገደሉ፣ ሌሎቹ ደግሞ የተያዙ ሲሆን የቀሩቱ የት እንዳሉ አይታወቅም። ወታደራዊ ግጭቱን ተከትሎም በክልሉ ውስጥ ግድያን፣ ጾታዊ ጥቃትንና ዘረፋን ጨምሮ የተለያዩ የሰብአዊ መብት ጥሰቶች መፈጸማቸውን የሚያመላክቱ ሪፖርቶች የወጡ ሲሆን በዚህ ድርጊት ውስጥም የኤርትራ ወታደሮች በስፋት ስማቸው ሲጠቀስ ቆይቷል። ከተፈጸመው የሰብአዊ መብቶች ጥሰት በተጨማሪም በግጭቱ ሳቢያ በርካታ ሰዎች ከቤት ንብረታቸው የተፈናቀሉ ሲሆን ከእነዚህም ውስጥ ከ60 ሺህ በላይ ድንበር ተሻግረው ወደ ሱዳን የተሰደዱ መሆናቸውንና በመቶ ሺዎች የሚቆጠሩቱ ደግሞ በክልሉ ውስጥ ተፈናቅለው በተለያዩ ቦታዎች እንደሚገኙ የእርዳታ ድርጅቶች ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቅድመ ምርመራ ሪፖርቱም ከህዳር 19 ቀን እስከ ህዳር 21 ቀን 2013 ዓ.ም ባሉት ቀናት ብቻም በአክሱም ከተማ ሰላማዊ ሰዎች በኤርትራ ወታደሮች መገደላቸውንም አመልክቷል። የኢትዮጵያ መከላከያ ሰራዊት ከተማውን ከተቆጣጠረ ከስድስተኛው ቀን በኋላ ህዳር 16 ቀን 2013 ዓ.ም ጀምሮ ማለት ነው አክሱምን ለቆ መውጣቱን ነዋሪዎቹ አስታውሰው በሶስተኛው ቀን በከተማው ከፍተኛ የተኩስ ድምፅ መሰማቱን ተከትሎ ግድያው መፈጸሙንም ተናግረዋል። የኤርትራ ወታደሮች ቤት ለቤት ጭምር በመዞር ባልሽ የት አለ፣ ልጅሽ የት ነው ያለው፣ ወንድ ልጅ ካለሽ አሁኑን አውጪ እያሉ በትግረኛ ይጠይቁ እንደነበር ሪፖርቱ ገልጿል። ሲቪል ወንዶችም መሳሪያ የለንም አልታጠቅንም ቢሉም ከቤት እያስወጡ እንዲሁም በቤት ውስጥ በአሰቃቂ ሁኔታ መገደላቸውን መረዳቱን ኮሚሽኑ ገልጿል። የአጥቂዎቹን ማንነትም በሚናገሩት የትግረኛ ዘዬ በለበሱት የኤርትራ ዩኒፎርምና በሚያደርጉት ጫማ እንደለዩቸውም ነዋሪዎች ገልጸዋል። በርካታ የግለሰብ ታሪኮችንና የአይን እማኞች ምስክርነትን የያዘው ሪፖርቱ እጅግ አሰቃቂ ክስተቶችንም ዳሷል። ወታደሮቹ የገደሏቸውን ሰዎች አስክሬን እንዳይነሳ ከልክለው ስለነበር በአራዊት ተበልተው የተወሰኑ የሰውነት አካላትን ብቻ መቅበራቸውንም በአካባቢው ካለ የቀብር ኮሚቴ መረዳቱን ኮሚሽኑ ገልጿል። አንድ የ14 ዓመት ታዳጊ በቅድመ ሪፖርቱ ከተካተቱ ሟቾች መካከል አንዱ ሲሆን እናቱ በኤርትራ ወታደር ተገድለው እያለቀሰ ወደ ወደቁበት እየሮጠ ሲሄድ እሱንም ጨምረው እንደገደሉት የሟች የቅርብ ቤተሰቦችን አናግሮ ኮሚሽኑ በሪፖርቱ ማካተቱን ሪፖርተር ዘግቧል። በተጨማሪም አንድ የ70 ዓመት አዛውንት ከነ ሁለት ልጆቻቸው ከቤታቸው በኤርትራ ሰራዊት ተወስደው መሬት ላይ በማስተኛት ጭንቅላታቸውን በጥይት ተመተው መገደላቸውን ሪፖርቱ ጠቅሷል ሲል ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ